አግሪጌት ሰፕላይ ነው አቅርቦትን ነው አሁን ደግሞ የምናየው ኮንሰፕት ኦፍ አግሪጌት ሰፕላይ the aggregate demand and aggregate supply model is the basic macroeconomic model ይሄ aggregate demand supply ያው ኢኮኖሚክሱ ላይ ወይንም ማክሮ ኢኮኖሚክ ሞዴል ላይ ወሳኙ መሰረታዊው ነው ለምን for studying output price level determination output እንዲሁም ስለ ፕራይስ ሌቨልም ለመረዳት ወሳኝ የሆኑ ቤዚክ ናቸው aggregate demand is one side of the economy and aggregate supply is the other side ስለዚህ ሁለት ሳይድ አለው ማርኬት ላይ ስናይ አቅርቦት አለ ፍላጎት አንዱ ሳይድ ነው አቅርቦት ደግሞ ሌላው ሳይድ ነው aggregate supply refers to the quantity supplied of all goods and services በሌላ ቋንቋ real GDP ማለት ነው real gross domestic product supply የሚሆነው የሚቀርበው መጠን የሁሉም ምርቶች የሁሉም ሰርቪሶች አጠቃላይ አግሪጌት ሲባል ሁሉም ነው ገበያው ላይ የሚቀርበው በዛ የሀገሪቷ የሚመረተው ሶ ሪል ጂዲፒ ይባላል ማለት ነው ግሮስ ዶሜስቲክ ፕሮዳክት ሁሉም ፕሮዳክቶች የሚቀርቡትም at various price levels ሊሆን ይችላል በተለያዩ ዋጋ ሌሎች ፋክተሮችን ኮንስታንት አድርገን ይዘን ሴትሪስ ፓሪባስ ይባላል So there is a direct or positive relationship between the price level and the amount of real output that firms offer for sale. በሰፕላይ ጊዜ ሰፕላይ የሚደረገው የሚቀርበው ነገር ፕራይስ አለው ፕራይሱ ከሚቀርበው መጠን ጋር ወይንም ኳንቲቲ እንበለው ከኳንቲቲ ጋር ዳይሬክት ሪሌሽን ነው ያለው ያው በሰፕላይ ኬዝ በምናይበት ጊዜ ፕራይስ ዋይ አክሲስ አለ ኳንቲቲ ኤክስ አክሲስ አለ ለምሳሌ በቀላሉ ለማስረዳት በአንድ ብር ሂሳብ 3 ዕቃ ይቀርብ ከሆነ በሁለት ብር ሂሳብ 5 ዕቃ ወይ 8 ዕቃ በ3 ብር ሂሳብ 13 ዕቃ ያለ ምን ይሆናል እንዲ አፕዋርድ ነው ዳይሬክት ሪሌሽን ነው ያለው ፕራይሱ ሲጨምር መጠኑም ይጨምራል ነው ኳንቲቲው ሶ ዳይሬክት ሪሌሽን ነው ስሎፑ አፕዋርድ ነው የምን የአግሪጌት ሰፕላይ ከርቭን በመናይበት ጊዜ ፖዚቲቭ ሪሌሽን ነው ያላቸው ምንና ምን ፕራይስ እና ኳንቲቲ ያለው ፕራይስ እና የሚቀርበው ፕሮዳክት ሪል ዶሜስቲክ ፕሮዳክት ፖዚቲቭ ሪሌሽንሺፕ ነው ወይንም ያንን አውትፑት እንላለን ሰፕላዩን አቅርቦቱን ፕሮዳክቱን አውትፑት ከፕራይስ ሌቨል ጋር ፖዚቲቭ ሪሌሽንሺፕ ነው ያላቸው aggregate supply includes both short run aggregate supply and long run aggregate supply ውስጥ እነዚህን ሁለቱን እናያለን SRAS short run aggregate supply LRAS long run aggregate supply The short run aggregate supply and long run aggregate supply are discussed at band እናያቸዋለን The Keynesian supply curve is horizontal የኬኒዥያን supply curve በምናይበት ጊዜ horizontal ነው ያ ማለት ነው ፕራይስ አለ ኳንቲቲ ወይንም አውትፑት አለ የሆነ ቦታ ላይ በሆነ ፕራይስ ላይ horizontal ይሆናል ይሄ የኬኒዥያን supply curve ነው horizontal Firms will supply whatever amount of goods demanded at the existing price level since there is unemployment ምን ስላለ አለመቀጠር ወይንም unemployment ስላለ ድርጅቶች ምንድነው በተመሳሳይ ፕራይስ የተለያየ መጠን ያለውን አቅርቦት ሊያቀርቡ ይችላሉ ያ ማለት 10 ብር ከሆነ ያ ፊክስድ ፕራይስ በ10 ብር አንድ መጠንም ያ ማለት ይሄ በ10 ብር አንድ ሁለትም ሶስትም አራትም ዋጋው ሳይቀያየር ከምን አንፃር አንኢምፕሎይመንት ስላለ ድርጅቶች በዚህ ዋጋ መጠኑ ስንትም ቢሆን ፕራይሱን ሳይቀያይሩ በዛው ያቀርባሉ የሚፈልገውን ብሎ ነው የሚያስበው firms can obtain much labor as they want at the current wage ባለው ደሞዝ አሁን ባለው ዌጅ
ድርጅቶች የፈለጉትን ሌበር ሊያገኙ ይችላሉ። የፈለጉትን የሰው ኃይል ሊያገኙ ይችላሉ። average costs of production are assumed not to change as their output level changes. output ሲቀያየር ወይንም የሚመረተው ምርት ሲቀያየር ለዛ ምርት የሚወጣው ኮስት አይቀያየርም ወይንም ያንን ለማምረት የሚወጣው ዋጋ ወጪ ያለ አይደል አይቀያየርም ብሎ ነው የሚያስበው። the classical aggregate supply curve is vertical. በተቃራኒው ደግሞ የክላሲካል አግሪጌት ከርቭን ስናይ ፕራይስ አለ ኳንቲቲ ያለ ምንድነው ቨርቲካል ነው እንዲህ ነው። ያ ማለት የሆነ ኳንቲቲ ፊክስድ የሆነ ኳንቲቲ ያለ ከዛ ፕራይስ በተለያየ ፕራይስ ተመሳሳይ መጠን ለምሳሌ 10 መጠን ያለው ለምሳሌ ዳቦ እንበል 10 መጠን ያለው በተለያየ ዋጋ 10 ነው የምታገኘው ነው። ሶ ክላሲካል እንደዚህ ነው indicates that the same amount of goods will be supplied whatever the price level based on the assumption that the labor market is always in equilibrium with full employment of labor force. ስለዚህ ምኑ አይቀየርም ፕራይስ ሌቨሉ በማንኛውም ፕራይስ ሌቨል ወይንም በማንኛውም ዋጋ ቢሆንም ሰፕላይ የሚሆነው ጉድ ወይንም ሸቀጥ the same ነው አይቀየርም። ይሄ full employment አለ ሙሉ በሙሉ መቀጠር አለ እና ሌበር ፎርስ ሙሉ በሙሉ መቀጠር አለ ብሎ ስለሚያስብ ነው። the upward sloping aggregate supply curve ወይንም the short run ያው supply curve ምን አይነት ነው ብለናል። upward slope ምንድነው ፖዚቲቭ ነው ስሎፕ ወደ ላይ ነው ስሎፕ ኔጌቲቭ የሚባለው ወደ ታች ሲሆን ነው ይሄ ወደ ላይ ነው። ሶ ያንን ነው የምናየው። The short run is a time horizon during which at least one of the firm's input cannot be varied. short run የምንለው የዛ የፊርሙ ወይንም የዛ የኩባንያው የድርጅቱ ግብአት ወይንም ኢንፑት ቫሪ ማያረግበት ታይም ነው ታይም ሆራይዘን ያንን ታይም ነው የሚያሳየው። whereas the long run ደግሞ ስንል a time horizon that is long enough for a firm to vary all of its inputs ያሉትን ሁሉንም ግብአቶች ወይንም ኢንፑቶች ለመቀየር የሚያስፈልግ ጊዜ ያ ታይም ሆራይዘን ነው ሎንግ ራን የሚባለው። ሶ ከኢንፑት ጋር ተያይዞ ነው ቢያንስ አንዱ ማይቀየርበት ጊዜ ሳይቀየር የሚቆይበት ጊዜ ሾርት ራን ይባላል እና ሁሉንም ለመቀየር የሚያስፈልግ ጊዜ ደግሞ ሎንግ ራን ይባላል። the amount of output firms are willing to supply depends on the prices they receive for their goods and the amount which they have to pay for labor and other factors of production. የሆነ ድርጅት ሰፕላይ ለማድረግ አቅርቦትን ለማቅረብ የሚፈልገው ምን ሲሆን ነው ምን ላይ ነው ፍላጎቱ የሚወሰነው? አንደኛ የሚያቀርበው እቃ ዋጋው ላይ ዋጋው አሪፍ የሚሆን ከሆነ ትርፍ ያገኝበታል ማለት ነው። ስለዚህ ፕራይሱ ላይ ዲፔንድ ይሆናል የምርቱ ፕራይስ ላይ። ሁለተኛ ያንን እቃ ለማምረት የሚያወጣው ወጪ ኮስት ኦፍ ፕሮዳክሽን አለ። ኮስቱ ከፍ ካለ ያንን ለማምረት ፍላጎት አይኖረው ከትርፍ ጋር ስለሚንቀሳቀስ። ያ ማለት ምን ማለት ነው? ሲያመርት አሁን ለሌበር ለሰው ኃይል የሚያወጣው አለ ለተለያዩ ምክንያቶች የሚያወጣው አለ። ኮስቱ ይወስናል። አንደኛ ፕራይስ፣ ሁለተኛ ኮስት። ፕራይሱ ከፍ ካለ ገበያው ላይ ያንን ነገር ያቀርባል ለትርፉ። ፕራይሱ የሚያንስ ከሆነ ደግሞ ፍላጎት አይኖረው። እንዲሁም የማምረቻ ኮስት ከፍ ሚል ከሆነ የማምረት ፍላጎት አይኖረውም። ዝቅ ሚል ከሆነ ደግሞ ያመርታል። Accordingly, the aggregate supply curve reflects conditions in the factor markets as well as the goods markets. ስለዚህ ይሄ aggregate supply curve ፕራይስ ከኳንቲቲ ጋር ያለውን ሪሌሽን እንደሚያሳይ አይተናል። The short run aggregate supply SRAS curve shows the quantity supplied of all goods and services at different price levels. ምንድነው ይሄ የሚያሳየው? ኳንቲቲን ከፕራይስ ጋር ነው የሚያሳየው ይሄ ሾርት ራን አግሪጌት ሰፕላይ ከርቭ ማለት ነው። ሶ ባጭሩ እቺ ናት ቀደም ያሳየዋችሁ አይነት ሾርት ራን አግሪጌት ሰፕላይ ከርቭ። ሾርት ራን አግሪጌት ሰፕላይ ከርቭ እቺ ነው ምንን ከምን በተለያዩ ፕራይሶች ወደ ገበያው የሚመጣውን የእቃ መጠን ፕራይሱ የተለያየ ሲሆን
የእቃው መጠንም የተለያየ ነው። ሶ የነዛ ፖይንቶች ግንኙነት ነው ይሄ ከርቭ የሚያሳየው። ስለዚህ ኖቲስ ኦልሶ ዛት SRAS curve is upward sloping as price level rises firm increase the quantity supplied of goods and services የኔ ያወራ ነው። ይሄ ከርቭ upward sloping ነው። ስሎፕ upward ነው። ለምን ፕራይሱ ሲጨምር ኳንቲቲው ይጨምራል። ያ ድርጅት የሚያቀርበው የዛን ዕቃ መጠን ይጨምራል። ስለዚህ አንድ ላይ ነው የሚሄዱት። ፕራይሱ ከቀነሰ ኳንቲቲው ይቀንሳል፣ ዲክሪዝ ያደርጋል። አንድ ላይ ነው የሚሄዱት። why is the SRAS curves upward sloping? ለምንድን ነው SRAS curve ስናየው ወደ ላይ የሆነው ስሎፒንጉ ወደ ላይ የሆነው አግድም ያልሆነው ወደ ታች ያልሆነው ለምንድን ነው የሚል ጥያቄ በሚነሳበት ጊዜ economists have put forth a few explanations from which we will discuss only two of them. ኢኮኖሚስቶች በዚህ ሐሳብ ላይ ሁለት ሐሳቦችን አስቀምጠዋል። ለምንድን ነው upward sloping የሆነው? ያው የተለያዩ ሐሳቦችን ቢያስቀምጡም እኛ ሁለቱን ነው ለማየት የምንሞክረው። ሁለቱም ደግሞ sticky wages and worker misperceptions. ሁለቱም ምን እንደሆነ እናያለን። ያ ስሎፕ upward እንዲሆን ካደረጉት ምክንያቶች sticky wages ስንል some economists believe that wages are sticky or inflexible. አንዳንድ ኢኮኖሚስቶች ምን ብለው ያስባሉ? ደሞዝ ኮንስታንት ነው፣ አይቀያየርም። ዘንድሮ አንድ ሰው ሲቀጠር ደሞዙ 9000 ብር ከሆነ ከተስማማ በዛ ፊክስድ ነው፣ ኢንፍሌክሲብል ነው፣ አይቀያየርም ለመጪም ከዛ በኋላ ምናልባት ጭማሪ ምናምን እስኪኖር ድረስ ማለት ነው። ፊክስድ ነው፣ በዛ ዋጋ ነው። እና this is the case due to the fact that wages are locked in for a few years due to labor contract agreements entered into between workers and employers. ያው ሰራተኛውና አሰሪው የሚገባቡት ኮንትራት አለ፣ የሚስማሙት ስምምነት አለ። በዛ ስምምነት ለተወሰኑ ዓመታት እስከዚህ ዓመት ድረስ በዚህ ደሞዝ እሰራለሁ ብሎ ከተስማማ በዛ ነው ሎክድ ይሆናል ማለት ነው። በዛ ፊክስድ በሆነ for example management and labor may agree to lock in wages for next 1 to 3 years. ለምሳሌ ከ1 እስከ 3 ዓመት ኮንትራት ሊኖር ይችላል። በዚህ እንዲከፈልሃል። በዛ ነው ለዛ ዓመታት ለአንድ ወይንም ለሁለት ለተፈለገው ጊዜ በኮንትራቱ ነው የሚቀጥለው። both labor and management may see this as in their best interest. ሰራተኛውም ሌበር እንዲሁም ማኔጅመንቱም አሰሪውም ለሁለታቸውም የሚመቻቸውን ነው ቤስት ኢንተረስት የሚመቻቸውን ዋጋ ነው የሚወስኑት ማለት ነው። ማኔጅመንት has some idea of what its labor costs will be during the time of the contract. ያው ማኔጅመንቱ ምን ያስባል? ለሰራተኞች ማውጣው ገንዘብ ወጪ ምን ያክል ነው ብሎ ከዛ አንፃር ነው ወጪውን የሚያስቀምጠው አሰሪው ማኔጅመንቱ። and workers may have sense of security knowing that their wages cannot be lowered. ሰሪዎችም ደግሞ ወይንም ሰራተኞችም ደሞዜ አይቀነስም በዚህ ነው ብሎ በቃ ዋስትና ይሰማዋል፣ security ይሰማዋል። Alternatively, wages may be sticky because of certain social conventions or perceived notions of fairness. ስለዚህ በዚህ አማካኝነት ዌጅ ምን ይሆናል? ስቲክ እዛ ጋር ፊክስድ ይሆናል ማለት ነው። እና whatever the specific reason for sticky wages, let's see how they provide an explanation of upward sloping curve. ለምንድን ነው upward sloping የሆነው? ስቲኪ ዌጅስ ምንም አይነት ምክንያት ሊኖረው ይችላል። ፊክስድ የሆነው ዌጅ ደሞዝ ግን ለምን upward sloping ሆነ? ይሄ የሾርት ራን አግሪጌት ሰፕላይ ከርቭ ወይንም የአግሪጌት ሰፕላይ ከርቭ ለምን upward ሆነ? firms pay nominal wages $30 an hour. ለምሳሌ ኖሚናል ዌጅ የሚባል አለ። ኖሚናል ዌጅ የተለያዩ ነገሮችን ከግንዛቤ ያላስገባ። ለምሳሌ ኢንፍሌሽን የዋጋ ግሽበት ሊመጣ ይችላል። የሆነ ጊዜ ኑሮ ሊወደድ ይችላል፣ ሊረክስ ይችላል። ያንን ከግንዛቤ ያላስገባ ነው ኖሚናል ዌጅ $30 በሰዓት እንከፍላለን ተብሎ ከተስማማ
በቃ $30 ነው ቶታል ገቢ ነው ማለት ነው። ይሄ ታክሱ ምናምኑ ሳይቆረጥ ሰውየው እጅ ላይ የሚገባው። but they often decide how many workers to hire based on real wages። ሌላ ደግሞ ሪል ዌጅ የሚባል አለ። ይሄ ደግሞ የሚታየው ከኑሮ አንፃር ኢንፍሌሽንን ከግንዛቤ ያስገባ ነው። አሁን ኖሚናል ዌጅ $30 በሰዓት ተብሏል። ግን $30 ማለት ዛሬ $30 እና ቀጣይ ዓመት $30 ዘሴም አይደለም። ለምን? የኑሮ ውድነት የዋጋ መጨመር ምናምን ሊኖር ይችላል። ሶ ሪል ዌጅ ትክክለኛው ዘንድሮም ለመጪም ያለው ትክክለኛ ገቢ ነው የሚያሳየው። ይሄኛው የኑሮ ውድነቱን ምናምን የዋጋ ግሽበቱን ከግንዛቤ ያስገባል። ሶ ሪል ዌጅ አር ኖሚናል ዌጅ which are divided by price level። ስለዚህ ይሄ የኢንፍሌሽኑ የኑሮ መቀየር ፕራይስ ሌቭል እንለዋለን። በፕራይስ ሌቭል ወይንም በፕራይስ ኢንዴክስ ይለካል። ዩኒት 1 ላይ ያየ ነው ማለት ነው። for example suppose that the nominal wage is $30 an hour። የአንድ ሰው ኖሚናል ዌጁ $30 ነው በሰዓት። the price level as measured by a price index is 1.5። ፕራይስ ኢንዴክሷ 1.5 ብትሆን የዚህ ሰውዬ ትክክለኛ ሪል ዌጁ ወይንም ትክክለኛ ደሞዙ ስንት ነው የሚባል ያንን ኖሚናል $30 ለስንት ማካፈል ነው? ለ1.5 ስናካፍል $20 ነው ማለት ነው። ሶ ከኑሮ ያው በቀላሉ ለማሳየት ለምሳሌ አንድ ሰው 30 ብር አለው እና ዛሬ 30 ብር በሆነበት ዛሬ የነገሮች ዋጋ ዳቦ 5 ብር ቢሆን ብሬድ ዳቦ 5 ብር እንደገና ጀስት ለኤግዛምፕል ስለሆነ ኦይል ዘይት 10 ብር ዱቄት ፍሎር 20 ብር እንደገና ወይንም 15 ነው ባለው እንግዲህ ከ30 እንዳያልፍ። ሶ ዛሬ ገቢው 30 ብር ከሆነ ምን መግዛት ይችላል? አንድ ዳቦ ዘይት ፍሎር ዱቄት መግዛት ይችላል። 15 እና 10 25 እና 5 30 ብር። ነገር ግን ነገ ዳቦ 7 ብር ቢሆን ነገ ዘይቱ 12 ብር ቢሆን ዱቄቱ 20 ብር ቢሆን ይሄን መግዛት ይችላል? ዛሬ ገዛውን መግዛት ይችላል? አይችልም። ለምን? ከፍ ይላል። ሶ ሪል ዌጅ ማለት ይሄ ዋጋ ሲቀያየር አብሮ የሚቀያየር ማለት ነው። ሶ የዚህ ሰውዬ የመግዛት አቅሙ ሁለተኛው ቀን ላይ እየቀነሰ ስለሆነ ሪል ዌጁ ምን እየሆነ ነው? የሰውየው ትክክለኛ ገቢው ቀንሷል። ነገሮች ስለጨመሩ ትክክለኛ የመግዛት አቅሙ ቀንሷል። 30 ብር የነበረው አሁን ቀንሷል። 20 12 32 እና 7 39 ብር ሆኖበታል። ትላንት በ30 ብር የገዛው ዕቃ። ሶ ይሄ ነው ሪል ዌጅ ሲባል ከዚህ ጋር ራሱን አንድ ላይ ለማስኬድ ይሞክራል ማለት ነው። ወይንም ለካልኩሌሽን እንዲያመቸን እናርግና ይሄ 5 ብር የነበረው 10 2 እጥፍ እናርገው። 10 የነበረው 20 ሆነ። 15 የነበረው 30 ሆነ። አጠቃላይ ስንት ነው? 10 እና 30 እና 30 60 ብር ሆነበት። 60 ብር በሁለት እጥፍ ጨመረበት ሁለተኛው ቀን ላይ። እዚህ ጋር የሰውየው ፕራይስ ሌቭል አንድ ቢሆን እዚህ ጋር በሁለት እጥፍ ነው የጨመረው። ፕራይስ ሌቭሉ ስንት ነው የሆነው? 2። ሶ እዚህ ጋር ደሞዙ 30 ብር ነው። 30 ለአንድ ሲካፈል ስንት ነው? ሪል ዌጁ ትክክለኛ ገቢው 30 ብር ነው። ግን እዚህ ጋር ፕራይስ ሌቭሉ 2 ሲሆንስ 30ን ለ2 አካፍሉ 15 ብር እንደማለት ነው ትክክለኛ ገቢው። ሶ ትላንት 30 ብር ዛሬ ስንት ሆኖበታል? 15 ብር። ስለዚህ ሪል ዌጅ ሲባል ከዛ አንፃር ራሱን ሲታይ ነው፣ ከኢንፍሌሽን አንፃር ሲታይ ነው። ስለዚህ አንድ ሰው ተቀጣሪ ደሞዙ 10,000 የሚለው አይደለም የሚታየው። ሪል ዌጁ ከፕራይስ ሌቭሉ ጋር ካልኩሌት ተደርጎ ነው የሚታየው። ሶ ሪል ዌጅ ማለት ይሄ ነው። Note that the quantity supplied of labor is directly related to the real wage። የሰው ኃይል ቁጥር ኳንቲቲ፣ የሰው ኃይል ቁጥር ለሆነ ድርጅት የሚቀርብ የሰው ኃይል አለ አይደል? የዛ ቁጥር ከምን ጋር ዳይሬክትሊ ፕሮፖርሽናል ነው? ከደሞዝ ጋር፣ ከሪል ዌጅ ጋር። ያ ማለት ነው the real wage rises the quantity supplied of labor rises። ደሞዝ ከፍ ካረክ መቀጠር ማይፈልግ የለም። የሰው ኃይል ከፍ ይላል፣ ለመቀጠር የሚመጣው የሰው ኃይል። as the real wage falls the quantity supplied of labor falls። ፋልስ ያደርግ ደግሞ
ደሞዙ ሲወርድ ተቀጣሪውም ወይንም የሰው ኃይሉም ይወርዳል። however the quantity demanded of labor is inversely related to the real wage ነገር ግን ፍላጎት ደግሞ ከዌጅ ጋር የዛ የሰው ኃይል ፍላጎት ከደሞዝ ጋር ኢንቨርስሊ ፕሮፖርሽናል ነው። ያንን የሰው ኃይል ለመቅጠር ያ ድርጅት ያለው ፍላጎት ከደሞዝ ጋር ኢንቨርስ ነው፣ ተቃራኒ ነው። ያ ማለት ነው as the real wage rises the quantity demanded of labor falls ደሞዝ ከፍ ሚል ከሆነ ያ ድርጅት የሚፈልገው የሰው ቁጥር ዝቅ ይላል። ለምን? ደሞዙን ከፍ አድርጎ ብዙ ሰው መቅጠር አይችልም። so ዝቅ ይላል። as the real wage falls the quantity demanded of labor rises ደሞዙ ዝቅ ካለ ደግሞ የሚፈልገው ቁጥር ከፍ ይላል ማለት ነው፣ ለመቅጠር የሚፈልገው ቁጥር። with this as background suppose a firm has agreed to pay its workers $30 an hour for the next 3 years and it has hired 1000 workers ለምሳሌ የሆነ ድርጅት $30 በሰዓት ለሰራተኞቹ ለመክፈል እየከፈለ ለመቀጠል ለ3 አመታት ለመቀጠል ተስማምቶ 1000 ሰራተኞችን 1000 workersን ቀጠረ እንበል። when this nominal wage was agreed it was thought that the price index would remain 1.5 and real wage would stay $20 ስለዚህ በዚህ በቀጠረበት ጊዜ ፕራይስ ኢንዴክሱ 1.5 ነው፣ እንደዛ ታስቦ ነው። ስለዚህ የሰራተኛው ሪል ዌጅ ስንት ይሆናል? 30 ሲካፈል ለ1.5 30 ኦቨር ከኑሮ ሁኔታ ጋር ማለት የሚታየው ሪል ዌጅ 30 ለ1.5 $20 ሶ ዶላር ከፊት ነው የሚጻፈው $20 ነው ተብሎ ይታሰባል። now suppose that the price index fall to 1.5 እሺ አሁን ፕራይስ ኢንዴክሱ ከ1.5 ወደ 1.25 ቀነሰ እንበል። ወደዚህ በሚቀንስበት ጊዜ የሰውየው ሪል ዌጅ ስንት ይሆናል? ደሞዙ እኮ ያው $30 ነው በሰዓት የሚከፈለው፣ ግን ሪል ዌጁ ስንት ይሆናል? 30 ሲካፈል ለ1.25 እናካፍላለን። በዚህ ጊዜ 30 ለ1.25 እናካፍል $25 ይሆናል የሰውየ ደሞዝ። ከ20 ወዴት ጨመረ ማለት ነው? ሪል ዌጁ ወደ $25 ጨመረ። this is a higher real wage than the firm expected when it agreed to lock in nominal wage $30 an hour ይሄ አሁን እዚህ ጋር this is higher real wage than the firm expected ስለዚህ ከ20 ወደ $24 ሪል ዌጁ ከፍ ሲል ያ ድርጅት ከጠበቀው በላይ የሆነበት ነው የዛ ሰው ሪል ዌጁ። ለምን? ለዛ ሰው ሪል ዌጅ ከፍላለሁ ብሎ ያሰበው ስንት ነው? $20 ነው። አሁን ግን ፕራይስ ኢንዴክሱ ስለተቀየረ $24 ሆኖበታል። ስለዚህ እሱ መጀመሪያ 1000 ሰዎችን በ20 ሪል ዌጅ ሂሳብ ሲቀጥር አሁን 50 የሆነች ኮንስታንት አለች 50 ያንን ቁጥር ለገንዘቡ ስናካፍል 50 አሁን ግን ምን ሆነ? ገንዘቡ 24 ሆነ። ስለዚህ 20 ሲባዛ 50 1000 ይሆናል። ግን 24 ሲባዛ በ50 በመናበዛበት ጊዜ ስንት ይሆናል? 1200 ሶ 200 ሰው ትርፍ ነው ማለት ነው። አሁን በ$24 ሂሳብ ያው 1000 ሰራተኛ ቢኖርም አሁን ምንድነው እዚህ ጋር 200 ሰው ትርፍ ነው። ለ1200 የሚሆን ወጪ ነው እየወጣ ያለው። ለ1000 ታስቦ ግን ፕራይስ ሌቭሉ በመቀየሩ ምክንያት ለ1200 የሚሆን እየወጣ ስለሆነ ምን ማድረግ አለበት? ስቲል እሱ የሚያስበው ለምንድነው? ለ1000 የሚወጣ ደሞዝ ነው የሚያስበው ካምፓኒው። ስለዚህ 200 ሰዎችን ከት ማድረግ አለበት ማለት ነው። ስለዚህ 1000 ከነበሩት ምን ያደርጋል? ቆርጦ 800 ያስቀራል። ሶ ፕራይስ ሌቭሉ እንደሚቀየር ቢያቅ ፕራይስ ኢንዴክሱ እንደሚቀየር ቢያቅ 800 ሰዎችን ነበር የሚቀጥረው ነው። ሶ what does the firm do? ስለዚህ ፊርሙ ምን ያደርጋል ማለት ነው? as we stated there is an inverse relationship between real wage and the quantity demanded በሪል ዌጅ እና በኳንቲቲ ሌበር ፍላጎት ላይ ያለው ግንኙነት ምንድነው? ሪል ዌጅ ከፍ ካለ የሚፈለገው የሰው ቁጥር ይቀንሳል ብለናል። ኢንቨርስ ሪሌሽን ነው። ስለዚህ
ያ ድርጅት ለመቅጠር የሚፈልገው ሰው ይቀንሳል። አሁን ምንድነው ሪል ዌጁ ከፍ ብሏል፣ ከ20 ወደ 24 ከፍ ብሏል። ስለዚህ የሰው ቁጥር ከ1000 ወደ 800 መቀነሱ ግድ ነው። ስለዚህ with fewer workers working less output is produced። ስለዚህ አሁን የሰውን ቁጥር ደግሞ ቀነሰ። ሪል ዌጁ በመጨመሩ ምክንያት የሰውን ቁጥር ከ1000 ወደ 800 ሲቀነስ 1000 ሰዎች የሚያመርቱትን 800 ሰዎች ያመርታሉ እንዴ? አያመርቱም። ስለዚህ አውትፑት ይቀንሳል። ምን ሲቀንስ? ሰዎቹ ሲቀንሱ አውትፑት ይቀንሳል። በሌላ ቋንቋ ሪል ዌጅ ምን ማድረጉ ነው ይሄን ያመጣው? ሪል ዌጅ ኢንክሪዝ ማድረጉ አውትፑትን ዲክሪዝ አደረገ። So in conclusion, if wages are sticky, a decrease in the price level which pushes real wages up will result in a decrease in output። ይሄን ያመጣው ምንድነው? ፕራይስ ሌቨሉ ምን መሆን ነው? መቀነሱ ነው። እዚህ ጋር ፕራይስ ሌቨል 1.5 ከነበረበት ወደ 1.25 ሲቀነስ ሪል ዌጅን ከፍ አደረገው። ይሄ ደግሞ የሚመረተውን መጠን ቀነሰው። ሶ በሌላ ቋንቋ ፕራይስ ሌቨል ከቀነሰ አውትፑት ይቀንሳል። ፕራይስ ሌቨል ከቀነሰ አውትፑት ይቀንሳል። ፕራይስ ሌቨል እዚህ ያለ አውትፑት እዚህ ያለ ኤክስ አክሲስ ላይ ፕራይስ ሌቨል እዚህ ከነበረ አውትፑት እዚህ ከነበረ ሁለቱም እዚህ ተገናኙ እንበል። ከዚህ ወደዚህ ሲቀነስ ይሄም ወደዚህ ይቀንሳል። ሶ እቺና እቺ ፖይንት የሚገናኙበት አያችሁ ቀነሰ። ፕራይስ ሌቨል ወደ ታች ሲቀነስ እዚህ ሲመጣ አውትፑትም ይቀንሳል። ወዴት? ወደዚህ። ሶ ግራፉ እንደዚህ የሆነበት ምክንያት አፕዋርድ ስሎፕ የሆነበት ምክንያት ለዚህ ነው ብሎ ነው ይሄ ስቲኪ ዌጅ የሚያስረዳው ወይንም ሊያብራራ የሚሞክረው። አፕዋርድ ስሎፒንግ በዚህ ምክንያት የመጣ ነው ይላል። ሌላ ወርከር ሚስኮንሰፕሽን አለ። የሰራተኞች በትክክል አለመረዳት ሚስኮንሰፕሽን፣ ሚስ አንደርስታንዲንግ አለ። ይሄ ደግሞ እንዴት ነው? አናዘር ኤክስፕላኔሽን ኦፍ አፕዋርድ ስሎፒንግ። ይሄም አፕዋርድ ስሎፒንግ እንዲኖር ያደረገ ምክንያት ተብሎ የሚታሰብ ነው የወርከር ሚስፐርሰፕሽን። ሚስኮንሰፕሽን ያው ሚስፐርሰፕሽን የእይታ ሚስ ማድረግ ከሪል ዌጅ አንጻር ያለው ሪል ዌጅ ሲቀየር ምን ማለት ነው? To illustrate, suppose that the nominal wage is $30 an hour and the price level as measured by price index is 1.5። ለምሳሌ ደሞዝ በ$30 ተቀጠረ በሰዓት። በዛ ጊዜ ሲቀጠር የነበረው ፕራይስ ኢንዴክስ 1.5 ነበር። ግን በዛ ጊዜ የነበረው ሪል ዌጁ ስንት ነው? 20 ነው። 30 ሲካፈል ለ1.5 20 ነው። በ30 ተቀጥሮ ኖሚናል ዌጅ ፕራይስ ኢንዴክሱ 1.5 ከሆነ 30 ለ1.5 $20 ነው ሪል ዌጁ። ነገር ግን ፕራይስ ሌቨሉ ተቀየረና ኑሮ ኢንፍሌሽኑ ምናምን ሲቀየር ፕራይስ ሌቨሉ ወደ 1.25 ዝቅ አለ። ወደ 1.25 ዝቅ ሲል አሁን ደሞዙ ስንት ነው የሚሆነው? 30 ሲካፈል ለ1.25 24 ነው አይደል የሚሆነው? ሪል ዌጁ 24 ነው የሚሆነው። ሶ ሪል ዌጁ 20 እንዲሆን ወይንም 20 እንደሆነ እንዲቀጥል ሲደረግ ለማድረግ ምን ይደረጋል? እዚህ ጋር 20 አለ። 20ም በ1.25 እናብዛው። 20 ሲባዛ 1.25 ስንት ይሆናል? 25። ስለዚህ ድርጅቱ ደሞዙን የሰውየውን ስንት አደረገ? ፕራይስ ሌቨል ስለተቀየረ ከ$30 ወደ $25 ቀነሰ። ሶ 25 ቢሆንም ሪል ዌጁ ስንት እንደሆነ እንዲቆይ ነው 25 ሲካፈል አሁን ተቀይሯል አይደል? የፕራይስ ሌቨል 25 ለ1.25 ማለት 20። ግን ሰውየው ይሄንን አያውቅም። እንዴ ደሞዜ ተቆረጠብኝ 30 ነበር የሚከፈለኝ 25 ሆነ ደሞዜ ነው ብሎ የሚያስበው። ግን አክቹአሊ ሪል ደሞዙ ምንድነው? ዘሴም ነው። ፕራይስ ሌቨሉ ነው የተቀያየረው። 20 ከነበረበት 20 ካምፓኒው እንደዛ ሲቀየርበት ምን ብሎ ያስባል ሰውየው? አይ የድርጅት ደሞዜን ቀንሷል። 30 ይከፈለኝ ነበር አሁን ምን አድርጎብኛል? ወደ 25 ቀንሶብኛል። ስለዚህ እዚህ ድርጅት አልቀጥልም ብሎ ምን ይሆናል ማለት ነው? ይወጣል። ስለዚህ ሰውየው ምን ብሎ ነው የሚያስበው በስተት? አይ የኔ ደሞዝ አሁን $25 ነው አይደል ያለው? ያችን $25 ነው የሚያየው ከ$30 እንደወረደበት። ስለዚህ ምን ያደርጋል? in response to the misperceived falling real wage workers may reduce the quantity of labor that they are willing to supply። ስለዚህ
ሰራተኞች ለመስራት ፍላጎት አይኖራቸውም። ስለዚህ ምን ያደርጋል? ሰራተኞቹ ይቀንሳሉ፣ ስራቸውን ያቆማሉ። ስራቸውን ሲያቆሙ የሰዎች ቁጥር በሚስፐርሰፕሽን ምክንያት የሰዎች ቁጥር ሲቀንስ ምን ይቀንሳል? አውትፑት ይቀንሳል። ስለዚህ ይሄ ምን ያመጣው ነው? የፕራይስ ሌቭል መቀነሱ ያመጣው ነው። የሰዎችን ሚስፐርሰፕሽን የሰዎች እይታ የተቀየረው ፕራይስ ሌቭሉ ሲቀንስ የሰዎች ስራ መልቀቅ መጣ። ስራ ሲለቁ አውትፑት ቀነሰ። ስለዚህ እንደዚህ የሚሆንበት ምክንያት ለዛ ነው ፖዚቲቭ ስሎፕ። ፕራይስ ሌቭል ሲቀንስ ምን ስለሚቀንስ? ሪል ዶሜስቲክ ፕሮዳክት ስለሚቀንስ ማለት ነው። ቼንጅ ኢን ሾርት ራን አግሪጌት ሰፕላይ ኤንድ ሺፍት ኢን ዘ ሾርት ራን አግሪጌት ሰፕላይ ከርቭ። በቀላሉ ቼንጅስ ኢን ሾርት ራን አግሪጌት ሰፕላይ ማለት አግሪጌት ሰፕላይ ቼንጅ ምንድነው? ለውጥ ከዚህ ፖይንት ለምሳሌ እዚች ጋር ከርቭ ላይ እዛ ሰፕላይ ሾርት ራን ከርቭ ላይ ከዚህ ፖይንት ወደዚህ ፖይንት ስንመጣ ተመልከቱ፣ ቼንጅ እያደረግን እዚህ ፖይንት ላይ ፕራይሱ እንደዚህ ነው፣ እዚህ ጋር እንደዚህ ነው። እዚህ ፖይንት ላይ ኳንቲቲው ይሄን ያህል ነው፣ እዚህ ኳንቲቲ ይሄን ያህል። ተመልከቱ ፕራይሱ ወደ ላይ ከፍ እያለ ነው። ይሄ በ20 ብር ቢሆን እዚህ ጋር መጠኑ ደግሞ ወደ 30 ቢሆን በ20 ብር 30 ሲቀነስስ እዚህ ጋር 18 ቢሆን እዚህ ጋር 10 ቢሆን በ10 ብር 18 ከነበረበት በ20 ብር 30። ሶ ቼንጁ እዚሁ ከርቭ ላይ ነው ማለት ነው። አግሪጌት ሰፕላይ ላይ ያለ ከርቭ ነው፣ ለውጥ ነው ያ ቼንጅን አግሪጌት ሰፕላይ የሚባለው። a change in the quantity supply of real GDP is brought about a change in the price level. this is as a movement along በዚህ ከርቭ SRAS ከርቭ ላይ ሙቭ ማድረግ ነው። እዚሁ ከርቭ ላይ ነው ሙቭ የምናደርገው change in short run aggregate supply በሚባል ጊዜ። ነገር ግን shift in the short run aggregate supply ከርቭ ሲባል ቼንጅ እዛው ላይን ላይ ነው የምንንቀሳቀሰው ብለናል። ሺፍት ሲባል ግን ይሄ ከርቭ ካለበት ወደ ቀኝ እንዲ ሺፍት ሊያደርግ ይችላል፣ ወይንም ደግሞ ወደ ግራ ሺፍት ሊያደርግ ይችላል። ወደ ቀኝ ወደ ግራ እና እነዛ ሺፍት እንዲያደርግ የሚያደርጉ ነገሮች ምንድናቸው? ከነበረበት ሺፍት እና ሺፍት ሲባል ምን ማለት ነው? እዚህ ጋርም አለ ስዕሉ። ሺፍት አደረገ በምንልበት ጊዜ ምን ማለታችን ነው? በተመሳሳይ ፕራይስ ለምሳሌ እዚህ ጋር ከርቭ አለ፣ ኖርማል ሾርት ራን አግሪጌት ሰፕላይ ከርቭ ዋን አለ። ከዚህ ወደ ቀኝ ሺፍት ሲያደርግ ወደ ግራ ሺፍት ሲያደርግ ሚኒንጉ ምንድነው? ሆሪዞንታሊ ብናሰመር አንድ ላይን ያችን ላይን የሚነካው ይሄን ከርቭ እዚህ ጋር፣ ይሄን ከርቭ እዚህ ጋር፣ ይሄን ከርቭ እዚህ ጋር ነው። ይሄኛውን ከርቭ ስናይ ወደ ታች ስናሰምር ከነዛ ፖይንቶች ኳንቲቲ አለ። በተመሳሳይ ፕራይስ ግን የተለያየ ኳንቲቲ። ከፍ የሚለው ወዴት ነው? ወደዚህ ወደ ቀኝ ነው አይደል? ስለዚህ ሶስተኛውን ይሄኛው ከርቭ ላይ ነው። በተመሳሳይ ፕራይስ ግን ከፍ ያለ ምን ምናየው? አቅርቦት ምናየው። በተመሳሳይ ፕራይስ ከፍ ያለ አቅርቦት። ወደ ግራ ስንመጣስ ይሄኛውን ስናይ ዝቅ ያለ። ለምሳሌ በመጠን ብንጽፍ ይሄን በኤግዛምፕል 5 ሊሆን ይችላል፣ ይሄ 12 ሊሆን ይችላል፣ ይሄ 20 ሊሆን ይችላል። ይሄ ብሩ 10 ብር ቢሆን በ10 ብር 5 አቅርቦት እየቀረበ ነው። በ10 ብር 12፣ በ10 ብር 20። የትኛው ነው ከፍ የሚለው? በ10 ብር 20 የሚሆነው። ወደ ራይት ሺፍት ሲያደርግ እንደዚህ ነው። በተመሳሳይ ፕራይስ ግን ሰፕላዩ ከፍ ሲል አቅርቦቱ ከፍ ሲል ማለት ነው ሺፍት የሚባለው ይመጣል። ሶ አግሪጌት ሰፕላይ is determined by a number of factors። አቅርቦት በተለያዩ ነገሮች ነው አፌክትድ የሚሆነው። ከነዚህ ፋክተሮች አንዳንዶቹን ስናይ ኮስት ኦፍ ኢንፑት ኦር ቼንጅ ኢን ኢንፑት ፕራይስ፣ ወጪ ለኢንፑት የሚወጣ ወጪ ወይንም የዛ የኢንፑት ፕራይስ ቼንጅ ማድረግ፣ ያንን ነገር ለማምረት የሚወጣ ወጪ ያለ እሱ ለውጥ። ሌላ ዶሜስቲክ ሪሶርስ አቬይላቢሊቲ፣ ያ ማለት የሪሶርስ ያን ዕቃ ለመስራት የሚያስፈልግ ሪሶርስ እዛው አካባቢ የሚገኝ ከሆነ ረከስ ይላል። ረከስ ሲል ሰፕላይ ከፍ ይላል። ሶ ዶሜስቲክ ሪሶርስ አቬይላቢሊቲ ስንል ማናጀራል ኤቢሊቲ፣ ላንድ፣ ሌበር፣ ካፒታል ሊሆን ይችላል። ያንን ማኔጅ የሚያደርግ ኤቢሊቲ ያለው ነገር መኖር፣ መሬት መኖር፣ የሰው ኃይል መኖር፣ ካፒታል ገንዘብ አቅም መኖር፣ እነዚህ ሪሶርሶች ናቸው የሆነን ነገር ለማምረት። ሌላው ፕራይስ ኦፍ ኢምፖርትድ ሪሶርስ፣ ከውጭ የሚገቡ ከሆነ
የነዛ ነገር ፕራይሳቸው ከውጭ የሚገባው ያንን ነገር ለማምረት ከውጭ የሚገባው ዕቃ ውድ የሚሆን ከሆነ አይመረትም። ማርኬት ፓወር የገበያው ኃይል ያንን ነገር ለመግዛት ያለው ኃይል ያንን የተመረተው የሚገዛ ማርኬት አቅም ካለው ሰው መመረት ይችላል። ስለዚህ ሰፕላይን አፌክት የሚያደርጉ ነገሮች ናቸው። ሌላው ቼንጂን ፕሮዳክቲቪቲ የምርታማነት ለውጥ አሪፍ ውጤታማ ምርታማ የሚሆን ከሆነ ያመርታል ያ ፊርሙ ግን አያመርትም አሪፍ ማይሆን ከሆነ ፕሮዳክቲቪቲው። ሌላ ስቴት ኦፍ ቴክኖሎጂ አሪፍ ቴክኖሎጂ ካለ ቴክኖሎጂ ያው ቀለል አድርጎ አሪፍ ነገሮችን ይሰራል። ስለዚህ የተሻሻለ ቴክኖሎጂ ካለ የተሻለ ማምረት ይቻላል። ታክስ ፖሊሲ ኦፍ ገቨርንመንት ቢዝነስ ታክስ ኤንድ ሰብሲዲስ የመንግስት ታክስ ፖሊሲ ይወስናል። ከፍተኛ የሚሆን ከሆነ ታክስ ሰው የማምረት ፍላጎት አይኖረውም። ለምን? ለታክስ የሚከፍለው ከፍተኛ ስለሚሆን። እንደዚሁ ድጎማ ምናምን ደግሞ መንግስት የሚደግፍ ከሆነ ደግሞ ለማምረት ፍላጎት ይኖራል። ሌላው ዌዘር ይሄ በተለይ ለግብርና አውትፑቶች ለግብርና ምርቶች የአየር ሁኔታ የተበላሸ የሚመረተው የሚደርቅ ምናምን አይነት ከሆነ አይመረትም። ዌዘርም ለሰፕላይ ተጽዕኖ አለው ማለት ነው። ዌጅ ሬትስ ሌበር ኢዝ a major input that contributes for cost of production ሌበር የሰው ኃይል ለኮስት ኦፍ ፕሮዳክሽን ወይንም ወጪ የሆነ ምርት እንዲመረት የሆነ ፕሮዳክት እንዲመረት የወጪ ዋናው ምንድነው? ለሰው ኃይል የሚሰጠው ነው ደሞዝ። የሆነ ምርት ሲመረት ዋናው ወጪ የሚወጣው ለሌበር ነው ማለት ነው። hence wage rate can be taken up as an example of cost of input in the supply process ስለዚህ wage rate እንደምን ሊያዝ ይችላል? እንደ ወጪ supply process ላይ እንደ ወጪ ሊያዝ ይችላል። changes in wage rates have a major impact on the position of SRAS curve because wage costs are usually a firm's major cost item ስለዚህ በዚህ ከርቭ ላይ በሾርት ራን አግሪጌት ሰፕላይ ከርቭ ላይ የዌጅ ሬት ወይንም የደሞዝ ሬት በዋናነት የሚታይ ነው። ከፍተኛ ተጽዕኖ አለው ተብሎ ይታሰባል። ለምን? ለዌጅ የሚወጣው ኮስት የፊርሙን ወይንም የዛ ድርጅቱ ዋና ወጪ ስለሆነ ከሚወጡት ያንን ምርት ለማምረት ከሚወጡ ወጪዎች ዋናው ያ ስለሆነ ስለዚህ the impact of a rise or fall in equilibrium wage rates can be understood in terms of the following equation የዌጅ ከፍ ማለት ዝቅ ማለት በዚህ ኢኩዌሽን ይታያል። ለምሳሌ ፕሮፊት ፐር ዩኒት የሆነ ዕቃ ሲመረት ዩኒት አንዱ ላይ ያለው ትርፍ ከምን ጋር እኩል ይሆናል? ፕራይስ ፐር ዩኒት የዛ ዕቃ ዋጋ ሲቀነስ ኮስት ፐር ዩኒት ያንን ዕቃ ለማምረት የፈጀው ዋጋ። ለምሳሌ የዛ ዕቃ ዋጋ 100 ብር ነው እንበል። ያንን ዕቃ ለማምረት 80 ብር ፈጀ እንበል። ስለዚህ ትርፉ ስንት ነው? 100 ሲቀነስ 80 20 የዛ ዕቃ ትርፉ ከዛ ዕቃ የሚገኝ ትርፉ 20 ብር ነው እንደማለት ነው። higher wage rates mean higher costs and at constant prices translate into lower profits and a reduction in the number of units of a given good ስለዚህ ምን እየሆነ ነው ማለት ነው? የምናወጣው ወጪ ከፍተኛ ሲሆን ያው ዌጅ በዋናነት ዌጅ ነው እዚህ ጋር የምንወስደው። ደሞዝ ከፍተኛ ብዙ ብር ካወጣ ለምሳሌ እዛ ዕቃ ያንን ዕቃ ለማምረት 95 ብር ካወጣ 100 ሲቀነስ 95 ትርፉ 5 ብር ነው። ትርፍ ይቀንሳል ማለት ነው። ምን ዌጁ ከፍተኛ ሲሆን ደሞዙ ከፍተኛ ሲሆን ፕሮፊት ላው ይሆናል እና ይሄ ፊርሙ ፕሮዲዩስ ለማድረግ የሚያስበው መጠኑን ደግሞ ይቀንሳል። እዚህ ላይ ብዙም ትርፍ የለውም ስለዚህ ቢመረትም ዋጋ የለውም ብሎ ማምረቱን ምን ያደርጋል? ይቀንሳል ማለት ነው። ስለዚህ ነምበር ኦፍ ዩኒትሱ ያ የሚመረተው ይቀንሳል። ምኑ ከፍ ሲል? ዌጅ ከፍ ሲል። ላወር ዌጅ ደሞዝ ደግሞ ለሰራተኞች የሚከፈለው ዝቅ ካለ ለምሳሌ ኮስቱ ለሰራተኞች ለምናምን የሚወጣው 50 ብር ከሆነ ከፕራይሱ ከ100 ሲቀነስ 50 ትርፉ ስንት ይሆናል ማለት ነው? 50
ስለዚህ ከፍ ይላል ፕሮፊት ከፍ ይላል ዌጁ ላወር ሲሆን በዛ ፕራይስ ኮስቱ ላው ይሆናል ኮስቱ ላው ከሆነ ደግሞ ሃየር ፕሮፊት ይኖራል ሃየር ፕሮፊት ከሆነ ደግሞ ኢንክሪዚንግ ዘ ነምበር ኦፍ ዩኒትስ የዛ ምርት ቁጥሩ ይጨምራል ወይንም ከፍ ይላል ያ ማናጀሩ ምን ያደርጋል ዊል ዲሳይድ ቱ ፕሮዲዩስ ማናጀሩ ያንን ምርት ብዙ ለማምረት ዲሳይድ ያደርጋል ይወሰናል The impact of higher and lower equilibrium wages is shown in figure 2.4 እዚህ 2.4 ላይ ስናይ ዌጅ ከፍ ሲል ዌጅ ዝቅ ሲል ፕራይሱ ኮንስታንት ሆኖ ዌጅ ከፍ ሲል ዝቅ ሲል ኢኩሊብሪየሙ ሽፍት እንዲያደርግ ይሆናል የሾርት ራን አግሪጌት ሰፕላዩ ያ ማለት ደሞዙ ከፍ አለ ማለት ትርፉ ቀነሰ ነው ትርፉ ቀነሰ ማለት ብዙም ማምረት አይፈልግም ስለዚህ ብዙም ማምረት ማይፈልግ ከሆነ ሆሪዞንታል ላይን ስናመርት በዛ ፕራይስ የሚገኘው ትንሽ ኳንቲቲ ነው ማለት ነው ስለዚህ ወደ ሌፍት ሽፍት ያደርጋል ግን ብዙ ሲመረት ደግሞ ትርፉ ከፍ ሲል ብዙ ሲመረት ከነበረበት ኢኩሊብሪየም ፖይንት ወደዚህ ከQ1 ወደ Q3 በዛው ፕራይስ ይጨምራል ነው ሶ ልዩነቱ በዚህ ይታያል at a given P1 price 1 ኳንቲቲ ሰፕላይድ የሚሆነው ዌጅ ሬቱ ሃየር ከሆነ ምን ይሆናል ፕሮፊቱ ስለሚቀንስ ዲክሪስ ስለሚያደርግ ከQ1 ወደ Q2 ይወርዳል ማለት ነው ከQ1 ወደ Q2 ኳንቲቲ በዛ ፕራይስ 100 ብር ከሆነ ያ ፕራይስ በ100 ብር እዚህ ጋር ለምሳሌ 50 ነው እዚህ 55 እዚህ 62 ቢሆን በ100 ብር 50 ፍሪ ነው የሚገዛው ኖርማሊ እዚህ ላይ ያለው ከርቭ በ100 ብር 55 ከሚገዛበት ትርፉ ከቀነሰ ምን ያደርጋል ምርቱም ይቀንሳል በ100 ብር 50 ነው ገበያው ላይ የሚቀርበው ግን ትርፉ ሲጨምር ደግሞ ምርቱ ይጨምራል በ100 ብር 62 እስከምናገኝ ድረስ ማለት ነው ገበያው ላይ ይቀርባል the vertical aggregate supply curve ወይንም the long run aggregate supply በምናይበት ጊዜ እስካሁን short run aggregate supply ነው ያየን ነበር in this section we will discuss long run aggregate supply LRAS and draw a long run aggregate supply curve-ንም እንሰላለን we will also discuss long run equilibrium and explain how it differ from short run equilibrium ከshort run እንዴት እንደሚለይ እናያለን as explained above economists give different reasons for an upward sloping SRAS curve ያው ኢኮኖሚስቶች የተለያየ መላምት እንደሚሰጡ ለምን upward ሆነ ስሎፑ የሾርት ራን አግሪጌት ሰፕላይ ለምን ፖዚቲቭ ሆነ ለምን upward ሆነ የሚለውን የተለያዩ ምክንያቶችን ሰጠው ነበር ከነዛኛ ሁለቱን አይተናል ስቲኪ ዌጅስ እና workers misperception የሚለውን አይተን ነበር it follows then that short run equilibrium identifies the real GDP where the economy produces when either of these two conditions hold ስለዚህ short run የሚነግረን ምንድነው real GDP ወይንም የሚመረተው ምርት በእነዚህ ሁለቱ ኮንዲሽኖች ከነዚህ ከሁለቱ ኮንዲሽኖች አንዱ ሲሆን የሚመረተውን ምርት ነው የሚነግረን in time wages will become flexible and misperceptions will turn into accurate perceptions ነገር ግን በጊዜ ሂደት ዌጅ ፍሌክሲብል ሊሆን ይችላል ዌጅን ስቲኪ ነው አይደል ያለው ሾርት ራን ላይ ፍሌክሲብል ወይንም የሚቀያየር ሊሆን ይችላል ወይም ደግሞ የተጠቃሚው ወይንም የሰራተኛው እይታ ሚስፐርሰፕሽኑ አኪዩሬት ሊሆን ይችላል ወይንም ትክክለኛ እይታ ሊኖረው ይችላል when this happens the economy is said to be in the long run ስለዚህ ይሄ ሲሆን ዌጁ ፍሌክሲብል ሲሆን ስቲኪ መሆኑን ትቶ ፍሌክሲብል ሲሆን እና የወርከሩ ሚስፐርሰፕሽን ወደ አኪዩሬት ፐርሰፕሽን ሲቀየር ኢኮኖሚው ምን ላይ ነው እንላለን ሎንግ ራን ላይ ነው እንላለን in other words in the long run these two conditions do not hold በሌላ ቋንቋ ሎንግ ራን ላይ እዚህ ሾርት ራን ላይ ያየናቸው ምክንያቶች አይኖሩም ነው ስለዚህ an important macroeconomic equation is
will the level of real GDP that the economy produces in the long run be the same as in the short run? አሁን ጥያቄው ምንድነው? በሎንግ ራን የሚመረተው ሪል ጂዲፒ ሌቨሉ በሎንግ ራን የሚመረተው ከሾርት ራን ጋር ተመሳሳይ ይሆናል ወይ ነው። ስለዚህ most economists say that it will not ሊሆን አይችልም ይላሉ ብዙ ኢኮኖሚስቶች። ለምን? they argue that in the long run the economy produces the full employment real GDP on the natural real GDP. በሎንግ ራን ያ ኢኮኖሚ የሚያመርተው ወይንም ፕሮዲዩስ የሚያደርገው በሙሉ አቅሙ ነው፣ በሙሉ ኢምፕሎይመንት ነው እና በሙሉ አቅሙ የሚያመርተው መጠን አለ። ያንን መጠኑን ወይንም ጂዲፒውን ኳንቲቲውን የሚያመርተው መጠን አለ። ሶ በዛ በሙሉ አቅሙ ነው የሚያመርተው። the aggregate supplies curve that identifies the output the economy produces in the long run is the long run aggregate supply curve። ስለዚህ ያ የሚመረተው በሎንግ ራን aggregate supply curve ይታያል። ምን? በፉል ኢምፕሎይመንት የሚመረት አለ ኳንቲቲ ወይንም ሪል ጂዲፒ። ከዛ ጂዲፒ ምንም ፕራይሱ ቢለያይ ፕራይስ ሌቨሉ የተለያየ ቢሆን አይቀያየርም፣ ኮንስታንት ነው፣ ከፍ ሲል ዝቅ ቢል። ስለዚህ it follows that the long run equilibrium identifies the level of real GDP that the economy produces when wages and prices have adjusted to their final equilibrium level and there are no misperceptions on the part of workers። ይሄ ሎንግ ራን ላይ ያለው ኢኩሊብሪየም የሚመጣው እንዴት ነው? ሌቨል ኦፍ ሪል ጂዲፒው ላይ ዌጁ ፕራይሱ በትክክል ኢኩሊብሪየም ላይ ሲሆን ፋይናል ኢኩሊብሪየም ላይ አጀስትድ ሲሆን ይሄ የወርከሩ ሚስፐርሰፕሽን ሳይኖር ሲቀር ይሄ የፕራይስ መለያየት ማለት የፕራይስ ስቲኪ መሆን ሲቀር የሚመረተው ነው እና furthermore the level of real GDP that the economy produces in the long run is natural real GDP QN ይባላል። ስለዚህ እዚህ ላይ የሚመረተው ጂዲፒ ሪል ጂዲፒው ናቹራል ሪል ጂዲፒ ይባላል በሎንግ ራን ኢኩሊብሪየም ላይ። እሷም QN ናት፣ ናቹራል ሪል ጂዲፒ ናት። ማክሲመም ወይንም አት ኢኩሊብሪየም ሲሆን አጀስትድ ሲሆን ፕራይሱ ዌጁ። ስለዚህ የሎንግ ራን ኢኩሊብሪየም ከርቭ እንዲቀጥ ያለ ይሆናል። ያ ማለት ምን ማለት ነው? ምንም የተለያየ ፕራይስ ሌቭል ላይ ተመሳሳይ መጠን ያለው ጂዲፒ ነው፣ ኢኩሊብሪየም ላይ ናት በቃ። ያ ማለት ኳንቲቲው 100 የሚመረት ከሆነ በቃ 100 ነው። 2 ብር ማውጣ 100 ብር ማውጣ 100 ነው ሰፕላይ። ስለዚህ እዚህ ጋር why does the supply curve slope upward to the right? supply curve ለምንድን ነው ስሎፕ አፕዋርድ ቱ ዘ ራይት የሆነበት ምክንያት? ፕራይስ እና እዚህ ኳንቲቲ ወይንም ሪል ጂዲፒ አለ የሚመረተው። እሱ ምንድነው? ፕራይሱ ሲቀንስ ሪል ጂዲፒው ወይንም የሚመረተው ኳንቲቲ ስለሚቀንስ ነው። ዳይሬክት ፕሮፖርሽናል ስለሆኑ ነው ፕራይሱና ጂዲፒው። ፕራይሱ ሲጨምር ይጨምራል። ሶ በዛ ምክንያት ነው። explain the meaning of aggregate supply curve and why it shifts when technology or ፋክተር ፕራይስስ ቼንጅ። አግሪጌትስ ሰፕላይ ከርቭ ማለት ይሄ ከርቭ ነው። ፕራይስን ከሚመረተው ኳንቲቲ ጋር ከሪል ጂዲፒ ጋር ያለውን ግንኙነት የሚያሳይ ነው። ቴክኖሎጂ ሲቀየር ሌሎች ፋክተሮች ፕራይስ ሲቀየር እንዴት ሽፍት ያደርጋል? ከዚህ ቦታ ወደዚህ ቦታ ሽፍት ሊያደርግ ይችላል ወይንም ወደ ሌፍት ሽፍት ሊያደርግ ይችላል በተለያዩ ምክንያቶች። አንደኛው ምክንያት ቴክኖሎጂው ነው። መጀመሪያ እዚህ ጋር ካለ ሆሪዞንታሊ እናስመር። ይሄ ማለት ከዛ ቨርቲካሊ ከያንዳንዱ ከርቭን ከነኩት ፖይንቶች ላይ እናስመር። ኦሪጂናል ከርቭ እዚች ጋር ነው የነካው በሆነ ፕራይስ በ10 ብር። ቴክኖሎጂ ተሻሻለ ማለት ብዙ ምርት ይመረታል። ብዙ ምርት ሲመረት በዛው ብር በ10 ብር ብዙ መጠን ያለውን ዕቃ ወደ ገበያ እናቀርባለን ነው። አሁን እዚህ ይሄ 7 ከሆነ ይሄ 12 ከሆነ ይሄ 20 ከሆነ በ10 ብር 12 የምናገኘውን ቴክኖሎጂ ሲሻሻል በ10 ብር 20 እናገኛለን። ስለዚህ ሽፍት ያደርጋል ከርቭ። ቴክኖሎጂ ደግሞ አሪፍ ከሌለን በ10 ብር 12 ስናገኝ የነበረው ይቀንስና በ10 ብር 7 ነው ሰፕላይ የሚቀርበው ለገበያው።
በዚህ ምክንያት ነው በቴክኖሎጂ ምክንያት በሌሎች ፕራይስ ቼንጅ ምክንያት ቼንጅ የሚያደርገው። how are movements along the supply curve different from shifts of the supply curve? ያው shift አይተናል ወደ ግራ ወይ ወደ ቀኝ shift ማድረግ ነው። እሱም shift የሚያደርገው በምንድነው ፕራይሱ ዘሴም ሆኖ ግን በዛ ፕራይስ የተለያየ ዋጋ ስናገኝ፣ ነገር ግን በዛው ከርቭ ላይ ሙቭ ማድረግ ሙቭመንት ምንድነው ከዚህ ወደዚህ ሙቭ አረግም ማለት ፕራይሱ ሲቀየር ኳንቲቲውም ይቀየራል ነው። ስለዚህ ሙቭ በዛ ሙቭ ላይ ስናደርግ ፕራይሱ ከኳንቲቲው ጋር ይቀየራል። ሺፍት ሲሆን ደግሞ በዛ ፕራይስ የተለያዩ ኳንቲቲዎችን የሚያሳይ ነው።